በአዲስ አበባና በአርባ ምንጭ ከተሞች ከፍተኛ ህዝባዊ ተቃውሞ ሲካሄድ መዋሉ እንዲሁም የአርበኞች ግንቦት ሰባት በባህር ዳርና በጎንደር ስብሰባ ማካሄዱን የተመለከቱ መረጃዎችን በዛሬ ዘገባ አዘጋጅተን ይዘን ቀርበናል። ሰላም ጤና ይስጥልኝ ተመልካቾቻችንና አድማጮቻችን፣ ከዕለቱ ዜናዎች ጋር አብሬያችሁ የምቆየው አገኘሁ ጌታቸው ነኝ። በአዲስ አበባና በአርባ ምንጭ ከተሞች በቡራዩ ዙሪያ ከተሞች የተፈጸሙትን ግድያዎችና ጭፍጨፋዎች የሚያወግዙ የተቃውሞ ሰልፎች ተካሄዱ። በአዲስ አበባ የመከላከያ ሰራዊት አባላት በሰልፈኞች ላይ በወሰዱት እርምጃ እስካሁን 5 ሰላማዊ ዜጎች መገደላቸውን የደረሱን መረጃዎች ያመላክታሉ። በቡራዩና በተለያዩ አዲስ አበባ ዙሪያ ከተሞች የተደራጁ ወጣቶች በፈጸሙት የጅምላ ጥቃት በርካታ ዜጎች ተገድለዋል። ሺዎች የሚቆጠሩ ዜጎችም ከመኖሪያ ቀያቸው ተፈናቅለዋል። መንግስት ወንጀለኞችን በቁጥጥር ስር መዋሉንና አስፈላጊውን እርምጃ እንደሚወስድም ተናግሯል። ህዝቡ ግን መንግስት እየወሰደ ያለው እርምጃ እስካሁን በቂ አይደለም፣ ወንጀለኞችን ማባበል ይዟል የሚል ትችት እያቀረበ ነው። አዲስ አበባ የሚገኘው የኢሳት ሪፖርተራችን ጋዜጠኛ ስለሺ ሽብሩ የህዝቡ ስሜት ምን እንደሚመስል ጥያቄ አቅርበንለታል። በጣም አመሰግናለሁ ስለሺ። ዛሬ እንግዲህ በአዲስ አበባ በርካታ ህዝብ በተገኘበት የተቃውሞ ሰልፍ ሲካሄድ ውሏል። ሰልፉን ተከታትለኸዋል፣ እስቲ ንገረን፣ ምንድን ነው ያንተ ምልከታ? ምን ይመስል ነበር ሰልፉ? እኔ ሰልፉን ጆይን ያልኩት ወይም የተከታተልኩት ከመስቀል አደባባይ ጀምሮ ነው። ሰልፈኞቹ የኢትዮጵያን ባንዲራና አረንጓዴ ቅጠል የዛፍ ቅጠል ይዘው ነው በሆታና በጩኸት ከመስቀል አደባባይ ቀጥታ የባቡር ሀዲዱን ተከትለው ወደ ስቴዲየም አካባቢ ያመሩ። ስቴዲየም ፊት ለፊት የኦሮሚያ የባህል ማዕከል አለ፣ ትልቁ የአባገዳ አዳራሽ የተባለው ትልቁ አዳራሽ አለ። እዛ ጋር ሲደርሱ በጣም መጮህ ጀመሩ። ወደ አዳራሹ ማቅጣጫ እያደረጉ እኔ ባቡር ሀዲዱ ላይ ነበርኩና በዛኛው በኩል የፖሊስ ኃይል አለ፣ የፌዴራል ፖሊሱን የኦሮሚያ አላውቅም፣ ግን የተጠናከረ ጥበቃ ይደረግበት ነበር። የሚገርም አንዳንድ ወደ አዳራሹ ለመግባት ወደ ግቢው ለመግባት የሞከሩ ወጣቶች ነበሩ። በሚገርም ሁኔታ እዛ ወጣቶች ውስጥ ያሉ ሰዎች እጅ ለእጅ ተያይዘው ማንም ወደ ፖሊሶቹ አልፎ እንዳይገባ ፕሮቴክት ሲያደርጉ ሲከላከሉ ነበር። አንዳንድ ልጆችም አልፈው ለመግባት ሲሞክሩ በግድ አስቆመዋቸዋል እና ቀጥታ ወደ ሰልፈኞቹ ወደ ለገሀር መስመር ሄዱና በቸርቸር ጎዳና ምናልባትም ወደ ኢትዮጵያ ቴሌቪዥን ይመስላል ወደዛ ሲያመሩ ባንክ ቤቱ አካባቢ ብሔራዊ ባንክ አካባቢ የተጠናከረ ጥበቃ ነበር። ፌደራል ፖሊስ የመከላከያ ጭስ የያዘ የሚተኮስ ተኳሽ የያዙ የፌደራል ፖሊሶች ነበሩ። እነሱ ሲከለክሏቸው ቀጥታ ሚዲያ እንዲሰማቸው ይመስለኛል ወደ ከባንክ ጀርባ ወደ የፋና ብሮድካስቲንግ እየጮሁና ድምጻቸውን እያሰሙ ወደዛ ሄዷል። ወጣቶቹ በእውነት ፍጹም ሰላማዊ እንደነበሩ ነው የተፈጸመው። በተወሰኑ አካባቢዎች እንደሰማሁት ወደ መከላከያ ሚኒስቴር አካባቢ ወታደሮች በወሰዱት እርምጃ ወደ 5 የሚጠጉ ሰዎች ተገድለዋል። ምናልባት እዛ አካባቢ ከነበርክ ስለ ሁኔታው ልትነግረን ትችላለህ? እኔም ሰምቻለሁ ከሰልፈኞቹ እዛ አካባቢ ኢትዮጵያ ሆቴል አካባቢና አምባሳደር አካባቢ ተኩስም እንደነበረ ወጭም ህይወት እንዳለፈ ሰምቻለሁ። ይህንንም አሁን 10-15 ደቂቃ በፊት የፌዴራል ፖሊስ መግለጫ ሰጥቶበታል ጉዳይ ዙሪያ። ስለዚህ ያው ግድያው ተረጋግጧል ማለት ነው? አዎ ፌዴራል ፖሊስ መግለጫ ሰጥቶበታል። ከዛ በተጨማሪ የተቃዋሚ ድርጅት መሪዎችም መግለጫ እንደሰጡ መረጃ ደርሶናል። ምናልባት መግለጫውን ተከታትለው ከሆነ በአጭሩ ይዘቱ ምን ይመስላል? እሱን ተከታትያለሁ። 6-7 የተቃዋሚ የፖለቲካ ፓርቲዎች አርበኞች ግንቦት ሰባትን፣ የኦነግ፣ የሰማያዊ ፓርቲ እና ሌሎችንም ጨምሮ መግለጫ ሰጥተዋል። ይሄን ነገር በአፋር መንግስት መፍትሄ እንዲሰጥለት እና መርምሮ ለህዝብ እንዲያሳውቀው እውነታ ጥያቄ አቅርበዋል። የተጎዱትና የተፈናቀሉ ሰዎችንም በአፋጣኝ ሄደን እናያለን። አሁን የትራፊክ ዝግ ስለሆነ ዛሬ ብዙ አካባቢ ዝግ ነበር ትራፊክ፣ በዛ የተነሳ ነው ያልሄድነው። ዛሬ ማምሻችንን የተፈናቀሉና ቤተክርስቲያኑ በየትምህርት ቤቱ የተሰባሰቡ የዛ አካባቢ የቡራዩ አካባቢ ሰዎችን ሄደን እናያለን። ለመንግስትም አፋጣኝ እርምጃ ወስዶ ሁኔታውን እንዲያሳውቅ
ማሳሰቢያ እና ጥያቄ አቅርበዋል። ፓርቲ የፖሊስ ኮሚሽነሩ አቶ ዘይኑ ጀማል በበኩላቸው ቡራዩ አካባቢ ብዙ ሰላማዊ ሰዎች መገደላቸውንና የብሔር ጥቃት ለመፈጸም መሞከሩን ተናግረዋል። ይህ ደግሞ ከጀርባ ሆነው የመሩ ሰዎች መኖራቸውንና ብዙዎቹ በቁጥጥር ስር መዋላቸውንም ገልጸዋል። ጦር መሳሪያ ሊቀሙ ነበር ያሏቸው አምስት ሰዎች መገደላቸውንና በርካቶች መቁሰላቸውንም ኮሚሽነሩ ተናግረዋል። የብሔር ግጭት የሚመስል ነገር በመፍጠር በሀገሪቱ ውስጥ ሰፊ አለመረጋጋት ለመፍጠር ታልሞና ታቅዶ የተሰራ ስራ መሆኑን ለማወቅ ችለናል። በዚህም ሳቢያ ብዙ ህይወት ጠፍቷል፣ ብዙ ንብረት ወድሟል። ብዙ ንብረት በዘራፊዎች አማካኝነት ተሰማርተው ብዙ ንብረት እንዲዘረፍ የተደረገበት ሁኔታ ነው ያለው። እንግዲህ ይህን ችግር ለመፍታት ፖሊስ እና ሌሎች የጸጥታ ኃይሎች ባለፉት 3-4 ቀናት በጣም አድካሚ የሆነ ስራ ሲሰሩ ቆይተው ብዛት ያላቸው ወንጀለኞች በቁጥጥር ስር ቡራዩ አካባቢ በተለይ በጣም ብዙ ወንጀለኞች በቁጥጥር ስር ለማዋል ተችሏል። የተዘረፉ ንብረቶችም በየቦታው የተዘረፉ ንብረቶች ጫካ ውስጥ ጭምር በመሄድ የማሰባሰብ ስራ እስካሁንም ድረስ እየተሰራ ያለበት ሁኔታ ነው ያለው። አዲስ አበባም እንደዚሁ በአዲስ አበባም ውስጥ የተወሰኑ ወጣቶችን በመመልመል እና በማሰማራት ገንዘብ ጭምር ሰጥቶ በማሰማራት ረብሻው እንዲፈጠር ብሔርን ያተኮረ ስድብ ጭምር በጣም ጸያፍ የሆነ ስድብ ጭምር የተለያዩ ባንዲራዎች ይዘው በመውጣት ስድብ ጭምር የታከለበት ብሔርን የሚያንቋሽሽ ስድብ ጭምር የታከለበት እንቅስቃሴ ሲደረግ እንደነበረ በዚህም ብዙ ቁጥር ያላቸው ወንጀለኞች በቁጥጥር ስር ለማዋል መቻላችን ነው ለመግለጽ የሚቻለው። በጦር ኃይሎች አካባቢ የነበረ አንድ የአይን እማኝ ግን ሰዎቹ የተገደሉት በቁጥጥር ስር ከዋሉ በኋላ ነው በማለት የፖሊስን መረጃ የሚቃረን መረጃ ለኢሳት ሰጥቷል። አሁን እኔ ያለሁት ያው መከላከያ ሚኒስቴር ፊት ለፊት ላይ ነኝ ያለሁት እና አሁንም ሰላሙን እየሰበኩ ያሉ ሰላማዊ ሰልፎች በመከላከያ ሚኒስቴር ፊት ለፊት እያለፉ ነው ያሉት። ከኛ ቀደም ብለው ያለፉትን ነው ቁጭ በሉ ብለው እዛው አካባቢ የመቷቸው። ቁጭ በሉ ብለው እዛው አካባቢ ነው የገደሏቸው። እንግዲህ ምንም ያደረጉት ድንጋይ አልያዙ፣ ምንም እንጨት ዱላ አልያዙ። ያው አንደኛው ሰማይ ተኮሳሉ፣ አንደኛው ከስር ደግሞ ተኝተው ወደ እነሱ ነው የተኮሰው። አዎ አራት ሰው እዛው ቦታው ላይ ነው አራት የሞቱት። መከላከያ ሚኒስቴር ፊት ለፊት እንትኗ ጋቼ ሞቢሏ አጠገብ፣ አምባሳደር በህንፃው ሞቢሎ አጠገብ ነው። በቃ አጠገብ ነው፣ እዛው ጋር ነው። አሁን ደሙን እያየው ነው እኔ ደሙን አይቻልፍል። በቡራዩ አካባቢ ተገኝቶ ሰዎችን ያነጋገረው ወጣት ሄኖክ እንዳለው ጥቃቱን የሚፈጽሙት ቀደም ብለው በአካባቢ የነበሩና ሲደራጁ የነበሩ ሰዎች ናቸው ይላል። ዛሬ በትራንስፖርት ላይ በተፈጸሙት ጉዳዮች የቡራዩ አካባቢ ያሉ ሰዎችን ሄደን አነጋግረናቸው ነበረ እና በተፈጸመው እንትን በጣም እነሱ ያዘኑ መሆናቸው፣ እንደውም ዛሬ የተወሰኑት ወደ እንትን እንደ ሰላማዊ ሰልፍ ወደ ማድረግ ደረጃ ደርሰው ነበረ። ይሄ እዛው የቡራዩ አካባቢ ነዋሪዎች እዛው የተወለዱ የዛው አካባቢ ኦሮምኛ ተናጋሪ የሆኑ የገበሬው ልጆች የቡራዩ አካባቢ የገበሬ ልጆች ናቸው እና ይህንን ጥቃት የፈጸሙ ሰዎች ከተለያዩ የኦሮሚያ ክልል የመጡ ወጣቶች ናቸው። ከሶስት ዓመት ወዲህ እንዲህ እየመጡ እዚህ አካባቢ ይሰበሰባሉ አሉ እና የሚኖሩትም አራት አምስት ምናምን ቤት ተከራይተው ነው። እነዚህን ወጣቶች ማን እንደሚያመጣቸውም ማን እንደሚያሳፍራቸውም አይታወቅም፣ ግን መንግስት ይንከባከባቸዋል ነው የሰማነው ኢንፎርሜሽን። ከአካባቢውም ህዝብ ጋር ተጣልተው ፖሊስ ነው ያስታረቃቸው። እንደሚውጡልን ብለው እንትን ብለው ነበር እና በመንግስት ደረጃ ነው የታረቅ ነው ብለውናል። ሌላው ደግሞ ምንድን ነው መንግስት አደራጅቶ ቦታም ይሰጣቸዋል። ያን ቦታ ወይ ይሸጡታል ወይ ያከራዩታል፣ እንዲሆን ነገር ያደርጉታል። እና የአካባቢውን እኛን አይወክሉም፣ እኛን እያሳጡ ነው ያሉት። ጥቃት እየፈጸሙና እኛም ላይ ጭምር እኛም ራሱ አሁን ሰግተናል። ሌላው ማህበረሰብ ሊያጠቃን ይችላል ወይም እነሱም ራሳቸው ሊያጠቁን ይችላሉ የሚል ከፍተኛ ስጋት አላቸው። ከፍተኛ የሆነ ግን ፖሊስ ለምን እነሱን መንካት እንደሚፈራ አናውቅም፣ መንግስትም ይፈራቸዋል ጭምር ነው ያሉ። ለምን እንደሆነ እነዚህ ሰዎች ማን እንዳሰማራቸው፣ ማን እንደሚከፍላቸው፣ ማን እንደሚከባከባቸው ማናውቅም። ስራ አይሰሩም ብቻ ጠዋት ሲነጋ ወጥተው አካባቢ ይኖሩታል። በየቦታው ይቆማሉ። አምስት ስድስት ሆኖ ነው የሚከራዩት።
እና ማንኛውንም ጥቃት ለማድረስ ደግሞ ፈጣኖች ናቸው። በጣም ረጅም ጊዜ ነው ችግር ሲፈጥሩ የነበሩት አካባቢውን ሲረብሹ የነበሩት እንዲህ ያደረጉ ነው የኖሩት እና እነሱ ናቸው ይሄንን አዘግናኝ በሰው አይምሮ ሊታሰብ የማይችል ዘግናኝ የሆነ ጭፍጨፋ የፈጸሙት እና አክቲቪስቶች የኦሮምኛ ተናጋሪ አክቲቪስቶችም እነዚህ ልጆች የሚያበረታቱት ለምን እንደሆነ አናውቅም። በሌላው ብሔር ላይ እንዲነሱ ያደርጓቸዋል እና ከፍተኛ የሆነ እንክብካቤና ከሆነ አካል የሚያገኙት ጥቅም እንዳለ ምንም ጥርጥር የለውም ብሏል። ስራም አይሰሩም። በአርባ ምንጭም እንዲሁ በተመሳሳይ የተቃውሞ ሰልፍ ሲካሄድ ውሏል። መከላከያ ሰራዊት ገብቶ ተቃውሞውን ለመቆጣጠር በርካታ ጥይቶችንም ተኩሷል። 8 ሰዎች ቆስለው ሆስፒታል የገቡ ሲሆን አንደኛው ህይወቱ አልፏል። በአርባ ምንጭ የተካሄደውን የተቃውሞ ሰልፍ በጥርጣሬ የተመለከቱት ብዙዎች ናቸው። ሰልፉ ሆን ተብሎ በመስተዳድሩ ባለስልጣናት የተቀነባበረ እና የብሔር ግጭት ለመፍጠር የታለመ እንደነበር ያነጋገርናቸው የከተማዋ ነዋሪዎች ገልጻሉ። በቅርቡ ከእስር የተፈታው አቶ ሉሉ መሰለ መስተዳድሩ ሰልፉን ከፈቀደ በኋላ ኃላፊነት የሚወስድ ሰው ሳይመድብ እንዲካሄድ ማድረጉ ጥርጣሬ እንዳስከተለም ተናግሯል። ሰልፉ እንደተጀመረ ጠዋት ላይ ትላንት ነው ሰልፍ ኮሚቴ አለና ሰልፍ ተፈቅዷል ተብሎ ለህዝብ ማታ ጊዜ አካባቢ ላይ አናውንስ አደረጉ። ኮሚቴው የተዋቀረ ኮሚቴ አለ። ሰልፉን ጠዋት እኛ አላወቅንም። በስንገኝ ሰልፉን የሚያስተባብርም ኃላፊ የሆነ ኮሚቴም የለም። የሚገርም ነገር ደግሞ ሌላው ነገር ምንድን ነው? ትላንትና እሁድ ነው። ምክር ቤቶች በተዘጉበት ዕለት ነው የመንግስት ባለስልጣናት ገብተው ሰልፉ እንዲደረጉ የፈቀዱት። ሌላ ጊዜ በዚህ ፍጥነት የማይፈቅዱ ሰዎች ከፈቀዱ በኋላ ትናንት ዛሬ ጠዋት ሰልፉ ጋር ስንገኝ አንድም ሰልፉን ሊመራና ሊያስተባብር የሚችል ኮሚቴ ሆነ አመራር የለም። እዛ በኋላ በቃ ስገኝ አንዳንድ በሰልፉ ቦታ ላይ የማላውቃቸው መፈክር የሚያሰሙ ወጣቶች ነበሩ። የሚናገሩት ነገር ልክ አልነበረም። በቃ ለእኔ አሁን ስሜትን ሌላውን ችግር እንዲፈጠር ስሜት የሚቀሰቅስ ነበር። ቮይስ ክሊፕም አለኝ ማለት ነው። ለምሳሌ እኛ ብንፈልግ እዚህ የኦሮሚያ ባንክ አለ ማውደም እንችላለን ከፈለገን ምናምን የሚል አይነት ዝም ብሎ ዳይሬክት ያለሆነ ኢንዳይሬክት የሚቀሰቅስ አይነት ስሜት ያለው መልዕክት ያስተላልፉ ነበር። ሰልፍ ላይ ትንሽ ከሆነ ከጥቂት ጊዜ በኋላ ነው እንግዲህ ቀጣዩ ወደ ኦሮሚያ ባንክ ላይ ተከደ ድንጋይ ተወረወረ። እዛ ቦታ ላይ ደግሞ ሌሎች ወይስ የሚቀሰቅሱ የተደራጁ ኃይሎች አሉ ይመስለኛል። ኃይሌ አሉ። ወደ ኃይሌ ሪዘርቭ ለመሄድ ሞከረ። እዛ ሰሩ ፖሊስ ከለከላቸው። በአጠቃላይ ሰልፉ አንደኛ አሪሱ ኃላፊነት የጎደለው መሪ የሌለው የጠራው አካልን በስነ ስርዓትና በአግባቡ ያልመራው ሰልፍ ስለነበረ ሆን ተብሎ ችግር እንዲፈጠር የተዘጋጀ ሰልፍ አይነት ነው። ለእኔ አሁን ያለኝ አመለካከት ችግር እንዲፈጠር ሆን ተብሎ የተዘጋጀ ሰልፍ ነው። ሌላው የከተማዋ ነዋሪም እንዲሁ በቡራዩ የተከሰተውን አጋጣሚ በመጠቀም ለውጡን የሚቃወሙ የመስተዳድሩ ባለስልጣናት ሰልፉን ወዳልተፈለገ አቅጣጫ ሊወስዱት ፈልገው እንደነበር ይናገራሉ። ጭፍጨፋ ያሳዘናቸው ለማስመሰልና በእርግጥ አዲስ አበባ ላይ የደረሰውን በደልና አደጋ ያደረሱ የኦሮሞ ህዝብ አይደለም። ምክንያቱም በአቶ ዳውድ ኢብሳ የሚመራው የኦነግ ልኡካን ከአዲስ አበባ ሲገባ በዚህ ዙሪያ ላይ አዲስ አበባ ፓስተር አካባቢ ላይ በተጫረ መነሻ ምክንያት ወደኋላ ተመልሰው እስከ አምቦ ግራንድ ካኞን ያሉትን የቡራዩን የካፕታን እንደገና የአስኮና ከዛም አልፎ ያሉትን አካባቢዎች ላይ ከፍተኛ ሰው አርደዋል። እስካሁን ድረስም አስከሬናቸው ቁጥር 23 ይላል እንጂ ከዛ የሚበልጥ ነው። በዚህ ምክንያት እዚህ ደቡቡ ላይ በእርግጥ ከዚህ አካባቢ የሄዱ ሰዎች ስለሆኑ ይህንን በማስመሰል አሁን የተቃውሞ ሰልፍ አደባባይ እንወጣለን ብለው ቀደም ብሎ የቀን ጅቦች የተባሉት በሙሉ ህዝቡ አንፈልጋቸውም ያላቸው ሰዎች ሰልፍ አስተባብረው ሰልፍ አስወጡ። በዚህ ማነሻነትም ሰልፈኛው ያለበት ቦታ ላይ ሆ እያለ ወጣ። ገና ሰልፍ ቦታ ኳስ ሜዳ ገና ሳይደርስ በመንገድ ላሉትን የመንግስት ተቋማትንና የኦሮሞ ባንክን አቃጥለዋል። የጨርቃጨርቅ ፋብሪካ አውቶቡስን አቃጥለዋል። ሌሎችን እኛ አሁን ቤት ውስጥ ስላለን ወጥቶ ይህን መረጃ ለመሰብሰብ የሚያስችል ሁኔታ የለም። እንኳን ሌላ ቀርቶ የቆሰለ ሰውን ወደ ሆስፒታል እንዳይወሰድ የሆስፒታል በር ሁሉ በድንጋይ ታጥሮ ከፍተኛ የሆነ ተኩስ ሲካሄድ ነው የዋለው።
አገራችን ወደ ዜግነት ፖለቲካ ካልተሸጋገረች አደገኛ ሁኔታዎች እንደሚፈጠሩ የአርበኞች ግንቦት ሰባት መሪዎች ተናገሩ። የአርበኞች ግንቦት ሰባት በባህር ዳር እና ጎንደር ከተማ ስላደረገው ህዝባዊ ስብሰባ በስፍራው የተገኘው ባልደረባችን ደረጀ ሀብተወልድ የሚከተለውን ዘገባ አቅርቧል። የአርበኞች ግንቦት ሰባት ንቅናቄ አመራሮች ቅዳሜና እሁድ በተለያዩ አገሪቱ ክፍሎች የተሳኩ ህዝባዊ ስብሰባዎችን አካሂደዋል። በሊቀመንበሩ በፕሮፌሰር ብርሃኑ ነጋና በዋና ጸሐፊው አቶ አንዳርጋቸው ጽጌ የተመራው ልዑካን ቡድን ቅዳሜ ዕለት ከባህር ዳር እሁድ ደግሞ ከጎንደር ነዋሪዎች ጋር ባደረጋቸው ህዝባዊ ስብሰባዎች በብዙ ሺህ የሚቆጠሩ የየከተሞች ነዋሪዎች በስታዲየሞች በመገኘት ለንቅናቄው ያላቸውን ድጋፍና አጋርነት አረጋግጠዋል። በስብሰባዎቹ የባህር ዳርና የጎንደር ነዋሪዎች ወደ ስታዲየሙ መግረፍ የጀመሩት ገና ከማለዳው አንስቶ ነበር። የንቅናቄው አመራሮች በስፍራው ሲደርሱም በጉጉትና በናፍቆት ሲጠባበቃቸው የነበሩት የየከተሞቹ ህዝቦች ሰንደቅ ዓላማውን እያውለበለቡና አንድ ናት ኢትዮጵያ የሚለውን ዝማሬ እያሰሙ በልዩ ድምቀት ተቀብለዋቸዋል። ከየከተሞቹ አቅራቢያ የመጡና ሰንደቅ ዓላማ የተሸለሙ ፈረሰኞችም ልዩ ልዩ ትርኢቶችን በማሳየት ህዝባዊ ስብሰባዎቹን ልዩ ድምቀት ሰጥተዋቸዋል። ሁለቱም ህዝባዊ ስብሰባዎች የተጀመሩት የመድረኩ መሪ በሆኑት የንቅናቄው ምክር ቤት አባል በአቶ መንገሻ ዳኛ አማካይነት በትግሉ መስዋዕትነት ለከፈሉ ወጣቶችና አርበኞች የአንድ ደቂቃ የህሊና ጸሎት ከተደረገ በኋላ ነው። ከባህር ዳሩ ስብሰባ ተናጋሪ ከሆኑት አንዱ የድብ አንበሳ ሆቴል ባለቤት የሆኑትና ላለፉት ዓመታት ለሀገር ሲሉ ብዙ ፈተናዎችን ያሳለፉት አቶ ሽባ አባይን ያባት ናቸው። ወጣቱ ሀገራዊ አንድነቱን በመጠበቅ ለኢትዮጵያ አንድነት ከሚሰሩ ኃይሎች ጋር እንዲተባበር ምክር ያስተላለፉት አቶ ሽባ አባው በተለየ መልኩ ለፕሮፌሰር ብርሃኑ ነጋና ለአቶ አንዳርጋቸው ጽጌ ያላቸውን አክብሮትና አድናቆት በይፋ ለህዝቡ ገልጸዋል። ምንም ሳይጎድለው ለወገኖቼ ባርነትና ውድረትን አላወርስም ብሎ በፕሮፌሰር ደረጃ ያደሰው ለትግል ራሱን ሰጥቶ ሲንከራተት ያየሁት ብርሃኑ ነጋን ነው ያሉት አቶ ሽባባው አልአዛርን ከተቀበረ ከአራት ቀናት በኋላ ያስነሳው ጌታ ሞቷል ብለን ተስፋ የቆረጥንበትን ጀግናው ልጃችንን አንዳርጋቸው ጽጌንም ከአራት ዓመታት እስር በኋላ ነፃ አውጥቶልናል ብለዋል። የባህር ዳር ልጆች የሆኑት የንቅናቄው ከፍተኛ አመራሮች አቶ አምሳሉ፣ ዶክተር ሙሉ ዓለም አዳም፣ ወይዘሮ አሳየሽ ታምሩና ሌሎችም አመራሮች ከረጅም ዓመታት የስደት ትግል በኋላ ለሀገራቸው በመብቃታቸው መደሰታቸውን በመግለጽ ህዝቡ ለኢትዮጵያ ድርጅታቸው ላሳየው ደማቅ አቀባበል ምስጋናቸውን ገልጸዋል። ወደዚህ የመጣ ነው ለከፈላችሁት መስዋዕትነት ምስጋና ለማቅረብ ነው ያሉት የንቅናቄ ዋና ጸሐፊ አቶ አንዳርጋቸው ጽጌ የዶክተር አብይ የወሰደውን የለውጥ እርምጃ በማድነቅ በአሁኑ ወቅት በእስር ቤት የቀሩ የተወሰኑ የድርጅታቸው አባላት እንዲፈቱ ለጠቅላይ ሚኒስትሩ ይፋዊ ጥሪ አቅርበዋል። በአማራነት መሰባሰብ የወያኔን አጀንዳ ማስፈጸም እንጂ የአማራን ህዝብ ጥቅም ማስጠበቅ አይደለም ያሉት አቶ አንዳርጋቸው ህወሓት ዓላማው ከሽፎ አንገቱን በቀበረበትና የኢትዮጵያ ሰንደቅ ዓላማ መውለብለብ በጀመረበት በአሁኑ ሰዓት ሰፊው የአማራ ህዝብ የወደቀውን የወያኔ እኩይ ዓላማ አፈር አስልሶ አያስነሳም ብለዋል። ባለፉት ጊዜያት በሁሉም አካባቢዎች ጥቃት ቢፈጸምም በአማራው የተፈጸመው ጥቃት ከሁሉም የከፋው እንደሆነ በመጠቆም ንግግራቸውን የጀመሩት የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋ በአገዛዙ ያስጠቃንና ያስረገጠን መከፋፈላችን ነው፣ የተከፋፈለ ህዝብ በትንንሽ ጥላቶቹ ይወድቃል ብለዋል። ፕሮፌሰሩ አክለው እኛም ለመከፋፈል ምቹ ሆነን በመገኘታችን አገዛዙ ከራሳችን አብራክ የወጡ እበላባዮችን በምስለኔነት እየሾመ ጋጠን ቦጠቦጠን ብለዋል። በአንድ ሳምንት 1 ሚሊዮን ህዝብ የተፈናቀለባት ሀገር እንዴት ሀገር ሆና ትቀጥላለች? ሀገራችሁ አይደለም ወደ ክልላችሁ ሂዱ እየተባሉ ከአንድ ቦታ ወደ ሌላ ቦታ የሚፈናቀሉ ኢትዮጵያን እንዴት ሀገር አይደለም ብለው ያስባሉ በማለት የጠየቁት ፕሮፌሰሩ የቆየውን አገዛዝና አመለካከቱን በዘላቂነት ማሸነፍ ከፈለግን ከዘር ፖለቲካ መውጣት አለብን ብለዋል። በዘር ፖለቲካ ህወሓትን ማባረር ብንችል እንኳ እኛ ራሳችን ሌላ ህወሓት መሆናችን አይቀርም ያሉት ፕሮፌሰር ብርሃኑ የኢትዮጵያን ችግር በዘላቂነት የምንፈታው የዜግነት ፖለቲካ ስንከተል ብቻ ነው ብለዋል። ፕሮፌሰሩ አክለው ወልቃይት የአማራ ብሔርተኝነት አንቀሳቃሽ ሞተር ናት፣ ይሁንና ስለ ወልቃይትና ስለ ራያ ለመሟገት ግዴታ በአማራነት መደራጀት አያስፈልግም። አማራ መሆንም ግዴታ አይደለም፣ ስለ አማራ ህዝብ መብት ለመሟገት ህሊና ያለው ኢትዮጵያዊ መሆን ብቻ ይበቃል ሲሉ ተናግረዋል። ኢትዮጵያን በፈለጋቸው መንገድ መደራጀት መብታቸው ነው ያሉት ፕሮፌሰሩ እኛ ግን በዘር መደራጀት ኢትዮጵያን ይጎዳል ብለን ስለምናምን ከእንግዲህ በኋላ ህብረት የምንፈጥረው ከህብረ ብሔራዊ ፓርቲዎች ጋር ብቻ ነው ብለዋል። በዘር የሚደራጁ ቡድኖች እንኳን ለሀገርና ለህዝባቸው ሊዘርፉ የከፋ ጉዳት የሚያስከትሉትም በራሳቸው ወገን ላይ ጭምር እንደሆነ የሶማሌ ክልል ርዕሰ መስተዳድር የነበሩት አቶ አብዲ ኢዴ
በሶማሌ ክልል ህዝብ ላይ የፈጸሙትን በደል ዋቢ በማድረግ ፕሮፌሰሩ አስረድተዋል። የንቅናቄው አመራሮች በባህር ዳርና በጎንደር ከተሞች ያደረጓቸው ህዝባዊ ስብሰባዎች ኢትዮጵያዊነት በልዩ ስሜትና ፍቅር የተስተጋቡባቸው ሆነው አርፈዋል። በየስታዲየሞቹ ከተካሄዱት ህዝባዊ ስብሰባዎችን ባሻገር በየከተሞቹ ምክር ቤት አዳራሾች ከየከተሞቹ ወጣቶች ጋር የተካሄዱት ግልጽ የጥያቄና መልስ ፕሮግራሞች የብዙዎችን ቀልብ ሰቀዘው ያዙ ነበሩ። ወይዘሮ ማዋይሽ ወጣት አስቴር ስዩምና ሌሎችም በርካታ ታጋዮች በፕሮግራሙ የተገኙ ሲሆን የጎንደር ወጣቶች ለፕሮፌሰር ብርሃኑ ነጋ ያጽ ኢትዮጵያስ ምስል ሸልመዋቸዋል። አጠቃላይ የባህር ዳር ሆነ የጎንደር ፕሮግራም ምን ይመስሉ ነበር የሚለውን በሚቀጥሉት ሳምንታት ወደ አምስተርዳም ስመለስ ይጀላችሁ እቀርባለሁ። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ከጎንደር ደረጀ ሀብቶልድ ነኝ። ተመልካቾቻችንና አድማጮቻችን የዕለቱ ዜናዎቻችን የስካሁኖቹ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።